سلام ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደህና ነኝ ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን በዛሬው የጤና ፕሮግራማችን ላይ የምንመለከተው ብሮኮሊን በትመገቡ የምታገኙትን አስደናቂ ተአምራዊ የጤና ጥቅሞችን እነግራችኋለሁኝ እንዴት አዘጋጅታችሁስ መጠቀም አለባችሁ የሚለውንም እነግራችኋለሁኝ በቀን ምን ያክል መጠቀም አለባችሁ እንዲሁም ደግሞ ሲጠቀሙስ ጥንቃቄ ማድረግ ያለባችሁ ሰዎችስ ምን አይነት ናቸው የሚለውን ስለ ብሮኮሊ በዚህ ቪዲዮ ላይ በዝርዝር የምነግራችሁ ይሆናል ማለት ነው። ታዲያ ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ በቀጥታ ወደ ጤና ትምህርቱ አልፋለሁ። ብሮኮሊ በአማርኛ እስቲ ሌላ ስም ካለው ከቻላችሁ በኮሜንት ላይ በታሰፍሩልኝ ደስ ይለኛል። ብሮኮሊ የተለያዩ የጤና ጥቅሞችን የሚሰጥ አስደናቂ የሆነ አትክልት ነው። ብሮኮሊ ብዙ ቪታሚኖች ማዕድናት ፋይበርና አንቲኦክሲዳንቶችን ይዟል። ብሮኮሊ እብጠትን ለመቀነስ የደም ስኳርን ለማረጋጋትና የሰውነትን በሽታ የመከላከል ስርዓትን ለማጠናከር ይጠቅማል። በቅድሚያ ክብራትና ክብራን ተመልካቾቼ ብሮኮሊ የሚሰጣችሁን አስደናቂ የጤና ጥቅሞችን በዝርዝር ልንገራችሁ። አንደኛ ብሮኮሊ ከፍተኛ የሆነ ንጥረ ነገሮችን ይዟል። ብሮኮሊ በቪታሚኖች በማዕድናትና በባዮ አክቲቭ ውህዶች የተሞላ ስለሆነ ከብሮኮሊ ትልቅ ጠቀሜታዎች ውስጥ አንዱ የምግብ ይዘቱ ነው። በቪታሚኖች በማዕድናት በፋይበርና በሌሎች ባዮ አክቲቭ ውህዶች የተሞላ ነው። አንድ ኩባያ ወይም ደግሞ 91 ግራም የሚሆን ጥሬ ብሮኮሊ ካርቦሃይድሬት 6 ግራም ፕሮቲን 2.6 ግራም ስብ 0.3 ግራም ፋይበር 2.4 ግራም ቫይታሚን ሲ 135% በቀን የሚያስፈልጋችሁን የቫይታሚን ሲ መጠንን ይሰጣል ማለትም በቀን ከሚያስፈልጋችሁ በላይ ያቀርባል ማለት ነው። ቫይታሚን ኤን 11% በቀን የሚያስፈልጋችሁን የቫይታሚን ኤ ፍላጎትን ቫይታሚን ኬ 116% በቀን የሚያስፈልጋችሁን የቫይታሚን ኬ ፍላጎትን ቫይታሚን ቢ9 ወይም ደግሞ ፎሌትን ደግሞ 14% በቀን የሚያስፈልጋችሁን ፍላጎትን ፖታሲየም 8% በቀን የሚያስፈልጋችሁን ፍላጎትን ፎስፈረስ 6% በቀን የሚያስፈልጋችሁን ፍላጎትን ሴሊኒየም ደግሞ 3% በቀን የሚያስፈልጋችሁን ይሰጣል ማለት ነው። ብሮኮሊ ታዲያ የእነዚህ ጠቃሚ ንጥረ ነገሮች ምንጭ ነው። በበርካታ ንጥረ ነገሮች የተሞላ ስለሆነ ለሰውነታችን ወይም ደግሞ ለጤናችን በጣም አስፈላጊ ነው። በተለይ ከፍተኛ የሆነ የቫይታሚን ሲ ይዘት አለው። ሁለተኛ ብሮኮሊ ኃይለኛ አንቲኦክሲዳንቶችን ይዟል። አንቲኦክሲዳንትስ በፍሪ ራዲካል ምክንያት የሚከሰተውን የህዋስ ጉዳት የሚገቱ ወይም ደግሞ የሚያጠፉ ሞለኪውሎች ናቸው። እብጠትን ለመቀነስ ይረዳሉ። ብሮኮሊ ሴሎቻችሁን እና ቲሹዎቻችሁን ፍሪ ራዲካልስ ከሚያስከትሉት ጉዳት የሚከላከሉ ኃይለኛ የሆኑ አንቲኦክሲዳንቶችን ይዟል። ብሮኮሊ ከፍተኛ የግሉኮራፋኒን ንጥረ ነገር አለው። ይህ ውህድ በምግብ መፈጨት ወቅት ሰልፎራፋን ወደሚባል ኃይለኛ አንቲኦክሲዳንትስ የሚቀየር ነው። ሰልፎራፋን የደም ስኳር መጠንን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ፣ የኦክሳይድ ውጥረትና ስር የሰደዱ በሽታዎች እድገትንም ይገታል። በተጨማሪም ብሮኮሊ ሉቲን እና ዚያካንቲን የተባሉትን አንቲኦክሲዳንቶችን በውስጡ የያዘ ሲሆን እነዚህ በአይናችሁ ላይ የኦክሳይድ ጭንቀትን ወይም ደግሞ ስትረስንና የሴሉላር ጉዳትንም ይከላከላሉ። ከፍተኛ የሆነ አንቲኦክሲዳንቶችን ይይዛል ማለት ነው። እነዚህም በፍሪ ራዲካል የሚከሰቱ ስር የሰደዱ በሽታዎችን ለመከላከል ይረዳል። ሶስተኛ ብሮኮሊ ለልብ ጤና ይጠቅማል። በርካታ ጥናቶችም እንደሚያሳዩት ብሮኮሊ የልብ ጤናን በተለያዩ መንገዶች ሊደግፍ ይችላል። ከፍ ያለ ወይም ደግሞ መጥፎ ኤልዲኤል ኮሌስትሮል እና ትራይግሊሰራይድ ደረጃዎች ለልብ ህመም ዋናዋና ምክንያቶች እንደሆኑ ይታወቃል። ብሮኮሊ ደግሞ እነዚህን ምልክቶችን ወይም ደግሞ የኮሌስትሮል መጠንን በማሻሻል ረገድ ሚና ይጫወታል። እንደ ብሮኮሊ ያሉ በፋይበር የበለጸጉ ምግቦችን በብዛት መውሰድ ለልብ በሽታ ተጋላጭነትን ይቀንሳል።
ብሮኮሊን እንደ ጤናማ አመጋገብ አካል አድርጎ መጠቀም የኮሌስትሮል መጠንን ለመቀነስና በጥሩ እና በመጥፎ ኮሌስትሮል መካከለ ያለውን ሚዛን ለመጠበቅ ይረዳል። ብሮኮሊ በውስጡ ያዘው የፋይበር ይዘት ጤናማ የምግብ መፈጨትን በማሳደግና የአንጀት ባክቴሪያንም በመመገብ በሽታን ለመከላከልና እብጠትን ወይም ደግሞ የሆድ መነፋትን በመቆጣጠር የልብ ጤናን ለመደገፍ ይረዳል ማለት ነው። አራተኛ ብሮኮሊ የተለያዩ የካንሰር አይነቶችን ለመከላከል ይረዳል። እንደ ብሮኮሊ ያሉ የክሩሲፈረስ አትክልቶች በተወሰኑ ስር የሰደዱ በሽታዎች ምክንያት የሚከሰተውን የህዋስ ጉዳትን የሚቀንሱ የተለያዩ ባዮአክቲቭ ውህዶችን ይዟል። ጥናቶችም እንደሚያሳዩት ክሩሲፈረስ አትክልቶችን መመገብ ከተወሰኑ የካንሰር አይነቶች ማለትም የጡት፣ የፕሮቴስት፣ የጨጓራ፣ የኮሎሬክታል፣ የኩላሊትና የፊኛ ካንሰርን ለመከላከል ይረዳሉ። አምስተኛ ብሮኮሊ ጸረ ብግነት ወይም ደግሞ አንቲ ኢንፍላማቶሪ ወይም ደግሞ እብጠትን የመከላከል ባህሪያት አለው። የብሮኮሊ ባዮአክቲቭ ውህዶች በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳሉ። ስር የሰደደ እብጠት ደግሞ የተለያዩ ስር የሰደዱ የጤና ችግሮችን ያስከትላል። ስለዚህ በምግባችሁ ውስጥ ብሮኮሊን ማካተት እብጠትን ወይም ደግሞ ኢንፍላሜሽንን ለመቀነስ ይረዳል። ስድስተኛ ብሮኮሊ የምግብ መፈጨት ጤናን ለመደገፍና የሆድ ድርቀትን ለመከላከልም ይረዳል። በብሮኮሊ ውስጥ ያለው ፋይበር ሰገራን በማለስለስ በኮለን በኩል በቀላሉ ሰገራችሁ እንዲወገድ ይረዳል። ብሮኮሊን አዘውትሮ መጠቀም ጤናማ የምግብ መፍጫ ስርዓት እንዲኖራችሁ ይረዳል። ብሮኮሊ በፋይበርና በአንቲ ኦክሲዳንትስ የበለጸገ ነው። ሁለቱም ጤናማ የአንጀት ተግባርንና የምግብ መፈጨትን ጤና ይደግፋሉ። እንደ ብሮኮሊ ያሉ በፋይበርና በአንቲ ኦክሲዳንትስ የበለጸጉ ምግቦችን መመገብ ጤናማ የአንጀት ተግባርን በመጠበቅ ረገድ ሚና ይጫወታሉ። ሰባተኛ ብሮኮሊ ለአይን ጤናም ይጠቅማል። ብሮኮሊ አይናችሁን ከኦክሳይድ ውጥረትና ከሴሉላር ጉዳት የሚከላከሉ እንደ ሉቲን እና ዚያካንቲን ያሉ አንቲኦክሲዳንቶችን ይዟል። እነዚህ ውህዶች ደግሞ ጤናማ እይታን ለመጠበቅ ከፍተኛ የሆነ አስተዋጽኦን ያደርጋሉ። ስምንተኛ ብሮኮሊ የክብደት መጠንን ለመቆጣጠርም ይረዳል። ብሮኮሊ በካሎሪ ዝቅተኛ እና በፋይበር የበለጸገ በመሆኑ ክብደትን ለመቀነስ ወይም ደግሞ ለመጠገን ተመራጭ ያደርጓል። የጥጋብ ስሜት እንዲሰማችሁ በማድረግ ረሃብን ለመቆጣጠር እናም ከመጠን በላይ መብላትን ይከላከላል። ዘጠነኛ ብሮኮሊ የማገናዘብ ችግርን እናም ጤናማ የአንጎል ተግባርን ይደግፋል። በብሮኮሊ ውስጥ ያሉ አንዳንድ ንጥረ ነገሮች እናም ባዮአክቲቭ ውህዶች የአእምሮ ማሽቆልቆልን ሊቀንስ እናም ጤናማ የአንጎል እናም የነርቭ ቲሹ ተግባርን ይደግፋሉ። ሰልፎራፋን በብሮኮሊ ውስጥ የሚገኝ ሌላኛው ኃይለኛ የሆነ ባዮአክቲቭ ውህድ ሲሆን ለአንጎል ኦክስጅን የመቀነስ ሁኔታ ከተከሰተ በኋላ የአንጎልን ተግባርን የመደግፍ አቅም አለው። አስረኛ ብሮኮሊ የእርጅና ሂደትን ለማዘግየት ይረዳል። የእርጅና ሂደት በአብዛኛው በኦክሳይድ ውጥረትና በህይወታችሁ ጊዜ ውስጥ የሜታቦሊክ ተግባራት በመቀነሱ ላይ የተመሰረተ ነው። ምንም እንኳን እርጅና ሊወገድ የማይችል ተፈጥሯዊ ሂደት ቢሆንም የአመጋገብ ጥራትን ማሻሻል ከእድሜ ጋር ተዛማጅ የሆኑ ስር የሰደዱ በሽታዎችን እድገትን ስለሚገታ ፈጥኖ የማርጀት ሂደትን ይቀንሳል። ጥናቶችም እንደሚያሳዩት በብሮኮሊ ውስጥ ያለው ቁልፍ የሆነ ባዮአክቲቭ ውህድ ሰልፎራፋን የእርጅናን ባዮኬሚካላዊ ሂደት የመቀነስ አቅም አለው። 11ኛ ብሮኮሊ ጥሩ የቫይታሚን ሲ ይዘት ስላለው በሽታ የመከላከል ስርዓትን ይደግፋል። የሰው ልጅ በሽታ የመከላከል ስርዓት ውስብስብናም በትክክል ለመስራት ብዙ ንጥረ ነገሮች ያስፈልገዋል። ቫይታሚን ሲ በሽታ ለመከላከል ተግባራት በጣም አስፈላጊው ንጥረ ነገር ነው እናም በብሮኮሊ ውስጥም በከፍተኛ ሁኔታ ይገኛል። ቫይታሚን ሲ የተለያዩ ህመሞችን በመከላከልናም በማከም ረገድ ሚና ይጫወታል። በየቀኑ ከ100 እስከ 200 ሚሊ ግራም ቫይታሚን ሲን መውሰድ የተወሰኑ ኢንፌክሽኖችን ለመከላከል በቂ ነው። በተለምዶ ቫይታሚን ሲ ከብርቱካን ወይም ደግሞ ከኢንጆሪ ጋር ይዛመዳል። ነገር ግን ብሮኮሊ ውስጥም በከፍተኛ ሁኔታ ይገኛል። ግማሽ ኩባያ ወይም ደግሞ 78 ግራም የሚመዝን የበሰለ ብሮኮሊ በቀን የሚያስፈልጋችሁን የቫይታሚን ሲ መጠንን 84%ን
ይሰጣል። በብሮኮሊ ውስጥ የሚገኙት የቪታሚኖች፣ የማዕድናትና የአንቲ ኦክሲዳንትስ ጥምረት የሰውነትን በሽታ የመከላከል ስርዓትን ያጠናክራሉ። ሰውነታችሁ ኢንፌክሽኖችንና በሽታዎችንም እንዲዋጋ ይረዳል ማለት ነው። 12ኛ ብሮኮሊ የጥርስና የአፍ ጤንነትን ለመጠበቅ የሚረዳል። ብሮኮሊ የተለያዩ ንጥረ ነገሮችን የያዘ ሲሆን ከነዚህም ውስጥ አንዳንዶቹ የአፍ ጤንነትን እንደሚደግፉ እና የጥርስ በሽታዎችን ለመከላከል ይረዳሉ። ብሮኮሊ ጥሩ የቫይታሚን ሲ እና የካልሲየም ምንጭ ሲሆን የአፍና የጥርሳችሁን ጤንነት ለመጠበቅ ይረዳል። 13ኛ ብሮኮሊ ጤናማ አጥንት እና መገጣጠሚያዎች እንዲኖረን ይረዳል። በብሮኮሊ ውስጥ የሚገኙት አብዛኛዎቹ ንጥረ ነገሮች ጤናማ አጥንትን ይደግፋሉ እና ከአጥንት ጋር የተያዙ በሽታዎችን ሊከላከሉ ይችላል። ብሮኮሊ ጥሩ የቫይታሚን ኬ እና የካልሲየም ምንጭ ሲሆን ጠንካራ እና ጤናማ አጥንትን ለመጠበቅ የሚረዱ ሁለት ጠቃሚ ንጥረ ነገሮች ናቸው። ብሮኮሊ በውስጡም ፎስፈረስ፣ ዚንክ እና ቫይታሚን ኤ እና ሲ ይዟል። እነዚህ ለጤናማ አጥንት በጣም አስፈላጊ ናቸው። በብሮኮሊ ውስጥ የሚገኘው ሰልፎራፋን ደግሞ የአርትራይተስ በሽታንም ለመከላከል ይረዳል። 14ኛ ብሮኮሊ የተመጣጠነ ምግብን በማቅረብ ጤናማ እርግዝናንም ይደግፋል። በእርግዝና ወቅት ሰውነታችሁ ሕፃኑንና እናቲቱን ለመደገፍ ብዙ ቪታሚኖች፣ ማዕድናትና ፕሮቲንን ይፈልጋል። ብሮኮሊ ጥሩ የቢ ቪታሚኖች ምንጭ ነው። ማለትም ከፍተኛ የሆነ ቫይታሚን ቢናይን ወይም ደግሞ ፎሌትን ይይዛል። ፎሌት ደግሞ ለጽንሱ አንጎልናም የአከርካሪ አጥንት እድገት አስፈላጊ የሆነ ንጥረ ነገር ነው። እንደ ብሮኮሊ ያሉ በፎሌት የበለጸጉ ምግቦችን አዘውትሮ መጠቀም ጤናማ የእርግዝና ውጤቶችን ለማረጋገጥ ይረዳል። 15ኛ ብሮኮሊ ቆዳችሁን ከፀሐይ ጉዳትም ይጠብቃል። በከፊል በተበላሸ የኦዞን ሽፋንናም ለአልትራ ቫዮሌት ጨረሮች ተጋላጭነት በአሁን ሰዓት እየጨመረ በመምጣቱ በአሁኑ ጊዜ የቆዳ ካንሰር እየጨመረ ነው። ጥናቶችም እንደሚያመለክቱት በብሮኮሊ ውስጥ ያሉት ባዮ አክቲቭ ውህዶች ወደ ቆዳ ካንሰር ከሚወስደው የአልትራ ቫዮሌት ጨረር ጉዳት ራሳችሁን ወይም ደግሞ ቆዳችሁን እንድትከላከሉ ይረዳል። 16ኛ ብሮኮሊ ከሰውነታችን መርዛማ ንጥረ ነገሮችን ለማጽዳት ይረዳል። በብሮኮሊ ውስጥ ያለው ሰልፎራፋን ከሰውነታችን መርዛማ ንጥረ ነገሮችን ለማስወገድ ይረዳል። ጎጂ ንጥረ ነገሮችን ለማስወገድ እናም ካርሲኖጅንስን የሚከላከሉ ኢንዛይሞችን ያንቀሳቅሳል። ብዙ የጤና ጥቅሞችን ለማግኘት ታዲያ ይህንን ሁለገብ የሆነ አትክልትን ወደ ምግባችሁ አካቱ። ጠብሳችሁ ወይም ደግሞ ወደ ሰላጣ ጨምራችሁ መመገብ ብሮኮሊን ለተመጣጠነ አመጋገብ ድንቅ የሆነ ተጨማሪ ያደርገዋል ማለት ነው። ስለዚህ ብሮኮሊን አዘውትራችሁ ብትጠቀሙ እነዚህን ዘርፈ ብዙ የሆኑ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። አሁን ደግሞ የብሮኮሊ ጉዳቱ ምንድን ነው? ምን አይነት ሰዎችስ ብሮኮሊን ከመመገብ መጠንቀቅ አለባቸው የሚለውን አጠር አድርጌ እነግራችኋለሁኝ። ብሮኮሊ ከሚያስከትላቸው ጉዳቶች መካከል አንደኛ፣ ብሮኮሊ በአንዳንድ ሰዎች ላይ ጋዝ ወይም ደግሞ እብጠትን ወይም ደግሞ ብሎቲንግ ወይም የሆድ መነፋትን ያስከትላል። ብሮኮሊ በተለይም ጥሬው ብሮኮሊ በውስጡ ካለው ከፍተኛ የሆነ የፋይበር ይዘት የተነሳ ጋዝናም እብጠትን ሊያስከትል ይችላል። ስለዚህ ብሮኮሊን ማብሰል ይህን የጎንዮሽ ጉዳት እንዳይከሰት ይቀንሳል። ሁለተኛ ደግሞ የታይሮይድ ጤና ችግር ካለባችሁ ጥንቃቄ አድርጉ ብሮኮሊን ስትጠቀሙ ማለት ነው። ብሮኮሊ ጎይትሮጅንስ የሚባሉት ውህዶችን ይይዛል። ጎይትሮጅንስ የታይሮይድ ሆርሞኖችን ውህደት በተለይም ከአዮዲን ጋር ሲጣመር ጣልቃ ሊገባ ይችላል። ነገር ግን ብሮኮሊን አብስላችሁ መጠቀም ጉዳቱን ሙሉ በሙሉ ይቀንሰዋል። ስለዚህ የታይሮይድ ችግር ካለባችሁ ብሮኮሊን አብስላችሁ ተጠቀሙ ማለት ነው። ብሮኮሊ ታዲያ ብዙ የጤና ጥቅሞችን የሚሰጥ ቢሆንም ከመጠን በላይ መብላት ግን የተለያዩ የጤና ችግሮችን ሊያስከትል ይችላል ማለት ነው። ሃይፖታይሮይዲዝም ያለባቸው ሰዎችም ብሮኮሊን በመጠኑ መውሰድ አለባቸው። በአጠቃላይ
ብሮኮሊ ጤናማ የምግብ ምንጭ ነው ነገር ግን በጥንቃቄና በመጠኑ መብላት የጎንዮሽ ጉዳቶችን ሳያስከትል ጥቅሞቹን ለማግኘት ይረዳችኋል ማለት ነው። አሁን ደግሞ ብሮኮሊ ከተመገባችሁ በኋላ ጋዝና የሆድ መነፋት ሊያጋጥማችሁ ይችላል ማለት ነው። በርካታ ሰዎች የሚያጋጥማቸው ችግር። ታዲያ እንደዚህ አይነት ችግር የሚያጋጥማችሁ ከሆነ ብሮኮሊ ከተመገባችሁ በኋላ ምን ማድረግ እንዳለባችሁ እነግራችኋለሁኝ። አንደኛ ብሎቲንግ ወይም ደግሞ የሆድ መነፋትን ለመከላከል ብሮኮሊን ከተመገባችሁ በኋላ ብሮኮሊን አብስላችሁ መጠቀም ነው። ብሮኮሊን ስታበስሉ የምግብ መፈጨት ሂደቱን ይጨምራል። ብሮኮሊን በእንፋሎት ማብሰል ወይም ደግሞ መጥበስ ለሆዳችሁ ቀላል እንዲሆንና የጋዝ መፈጠርን ይቀንሳል። ሁለተኛ ብሮኮሊን በልክ ወይም ደግሞ በመጠኑ መብላት ነው። ብሮኮሊን በመጠኑ መጠቀም ከመጠን በላይ ጋዝና እብጠትን ወይም ደግሞ የሆድ መነፋትን ይከላከላል። ሶስተኛ ደግሞ የምግብ መፈጨት ተጨማሪ ኢንዛይሞችን መውሰድ ነው። እነዚህ ኢንዛይሞች በብሮኮሊ ውስጥ ያለውን ፋይበርን ለመስበርና የጋዝ መጠንን ለመቀነስ ይረዳሉ። አራተኛ ደግሞ በደንብ ማኘክ ነው። ብሮኮሊን ስትመገቡ በትክክል ወይም ደግሞ በደንብ ማኘክ የምግብ መፈጨትን ይረዳል። አምስተኛ ብሮኮሊን ስትመገቡ ሌሎች ፋይበር የበዛባቸው ምግቦችን በአንድ ጊዜ ከመመገብ መቆጠብ ነው። ብሮኮሊን ከሌሎች ከፍተኛ የፋይበር ምግቦች ጋር ማጣመር ጋዝን ሊያባብስ ይችላል። ብሮኮሊን ስትመገቡ የተለያዩ ንጥረ ነገሮችን የሚያካትት የተመጣጠነ ምግብን ተመገቡ። ከብሮኮሊ ጋር ከፍተኛ ፋይበርን አትጠቀሙ። ስድስተኛ ደግሞ እንቅስቃሴን አድርጉ። አዘውትሮ የአካል ብቃት እንቅስቃሴን ማድረግ ጤናማ የምግብ መፈጨትን ለመጠበቅ ይረዳል። አካላዊ እንቅስቃሴ ማድረግ እብጠትን እናም ጋዝን ወይም ደግሞ አየርን ለመቀነስ ይረዳል ማለት ነው። ሰባተኛ ደግሞ የሰውነታችሁን ምልክቶች በሚገባ አዳምጡ። ብሮኮሊን ከተመገባችሁ በኋላ ያለማቋረጥ ምቾት ማጣት የሚሰማችሁ ከሆነ የምትወስዱትን መጠን መቀነስ ወይም ደግሞ ሙሉ በሙሉ ማስወገድ አለባችሁ ማለት ነው። ብሮኮሊን ከተመገባችሁ በኋላ የሚታየው ምልክቶች ታዲያ ከሰው ወደ ሰው ይለያያል። ስለዚህ ሰውነታችሁ የሚያሳየውን ምላሽ ወይም ደግሞ ምልክቶችን ማዳመጥ ያስፈልጋል ማለት ነው። አሁን ደግሞ በቀን ምን ያክል ብሮኮሊን መመገብ አለባችሁ፣ እንዴትስ ለምግብነት ብታዘጋጁት ይመረጣል የሚለውን እነግራችኋለሁኝ። ለዕለታዊ እንድትመገቡ የሚመከረው የብሮኮሊ መጠን እንደ እድሜ፣ እንደ ጾታ እናም አጠቃላይ የአመጋገብ ፍላጎቶች ላይ በመመርኮዝ ከሰው ወደ ሰው ይለያያል። በቀን ከአንድ እስከ ሁለት ኩባያ ብሮኮሊን መመገብ ጤናማ ነው። ለሴቶች ይህ በግምት ከሶስት እስከ አምስት አውንስ ወይም ደግሞ ከ90 እስከ 150 ግራም ጋር እኩል ነው። ለወንዶች ደግሞ የሚመከረው መጠን ደግሞ በቀን ከ4 እስከ 6 አውንስ ወይም ደግሞ ከ125 እስከ 175 ግራም ብሮኮሊን እንዲመገቡ ነው ማለት ነው። አስተውሉ፣ ጤናማ አመጋገብ ማለት ታዲያ ብሮኮሊን ብቻ መመገብ ብቻ ሳይሆን የተለያዩ አትክልቶችን ማካተት አለበት። ብሮኮሊ ገንቢ ቢሆንም የተለያዩ የተመጣጠነ ምግብን ለመመገብ ከሌሎች አትክልቶች ጋር ማመጣጠን አስፈላጊ ነው። ታዲያ ብሮኮሊን እንዴት አዘጋጅታችሁ ብትጠቀሙ የተሻለ ነው የሚለውን እነግራችኋለሁኝ። አንደኛ ብሮኮሊን በጥሬው ከሰላጣ ወይም ደግሞ ከሳላድ ጋር አዘጋጅታችሁ መጠቀም ትችላላችሁ። ጥሬ ብሮኮሊን መመገብ ካንሰርን የሚዋጋውን ውህድን ሰልፎራፋንን ጨምሮ ከፍተኛውን ንጥረ ነገርን ይሰጣል። ብሮኮሊውን በደንብ አጥባችሁ መጠቀም ጥሩ ነው ማለት ነው። ታዲያ በሳላድ መልክ ብሮኮሊን ስትጠቀሙ የሆድ መነፋት የሚያጋጥማችሁ ከሆነ ግዴታ ማብሰል አለባችሁ፣ በጥሬው መጠቀም የለባችሁ ማለት ነው። ሁለተኛ ደግሞ በመቀቀል መጠቀም ትችላላችሁ። ብሮኮሊውን በፈላ ውሃ ውስጥ ለአጭር ጊዜ ማቆየት ጥሩ ጣዕምን ይሰጠዋል፣ ጣዕሙን ያሻሽለዋል፣ እናም ንጥረ ምግቦቹንም ሳይለቅ ጥቅሞቹን ይሰጣል ማለት ነው። ከአራት እስከ አምስት ደቂቃ ያክል ከፈላ በኋላ በሰላጣዎች ውስጥ ወይም ደግሞ ጠብሳችሁም መጠቀም ትችላላችሁ። ሶስተኛ ደግሞ በእንፋሎት ማብሰል ነው። ብሮኮሊን በእንፋሎት ማብሰል ንጥረ ነገሩን እንዳይለቅ ይረዳዋል። ለስላሳ እስኪሆን ድረስ ከአምስት እስከ ሰባት ደቂቃዎች ያክል በእንፋሎት አብስላችሁ መጠቀም ትችላላችሁ። አራተኛ ደግሞ ብሮኮሊን ጠብሳችሁም መጠቀም ትችላላችሁ። ይህ ብዙ ሰዎች የሚያደርጉት የአጠቃቀም አይነት ነው ማለት ነው። በእነዚህ ሁላ ብሮኮሊን መጠቀም ትችላላችሁ ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። ስለ ብሮኮሊ በጣም
በርካታ አዳዲስ ነገሮችን እንደነገርኳችሁ ተስፋ አደርጋለሁኝ። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቀንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ ሐሳብ አስተያየት ካላችሁም በኮሜንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ ታዲያ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።